ባለፈው ሳምንት እንደምታውቁት መነሻ ያደረግነው ነገር በተመለከተ የዚህ መልኪያስን መጽሐፍ ነው ያጠና ነው ባለፈው ሳምንት ያልነበራችሁ ሰዎች አላችሁ እንዴ እሺ እዚህ አላችሁ እዚህ አላችሁ እዛም አላችሁ ማለት ነው እሺ ስለዚህ ባለፈው ሳምንት መሰረት ያደረግነው ነገር ቢኖር በከፋፈል ነውእና አንዱ ባክግራውንዱ ምንድን ነው አለን የዚህ መጽሐፍ ባክግራውንድ ወይም ዳራውን ትንሽ ተነጋገርን በወቅቱ አይሁዳዋን ምን ይመስሉ ነበረ ይሄ ታሪክ በተጻፈበት ጊዜ በምን አይነት ሁኔታ ውስጥ ነበሩ የሚለውን ተመለከትን የጸሐፊ ዋና መልእክት ምንድን ነው ማን የጻፈው መቼ ነው የጻፈው ግን ዋና መልእክት ሊያስተላልፍ የፈለገው ነገር በእነዚህ አራት ምራፎች ውስጥ ምንድን ናቸው የሚለውን አየን ከዛ ሁለተኛ ያነሳ ነው ነገር በተመለከተ ምናልባት ቤታችን ለማጥናት ከፈለግን የትንቢተ ሚልክያስ በተለያየ አቅጣጫ ማጥናት እንችላለን እንዲህ ሁለኛ እንዲመቸን ብዬ አመዳደሙ ብዬ በሶስት ዋና ዋና ክፍሎች ግን በውስጡ ደግሞ ንዑሳን ርስቦች ያሉበትን ነገር አየን ከዛ ሶስተኛው ዛሬ የምናነሳው ማለት ነው ሚልኪያስ ሊያስተላልፈው የፈለገ ዋና ዋና መልእክቶቹ ምንድናቸው የሚለውን አየን ባለፈው ሳምንት አምስት ብያችሁ ነበር ዛሬ ጨምሬ ስድስት ዋና ዋና መልእክቶች አሉት እሱን እናያለን ይሄ ብቻ ነው ማለት አይደለም ግን አንኳሩ ሚኪያስ የሚያስተላልፈው ምንድናቸው የሚለውን እሱን እናያለን አራተኛው ያነሳ ነው እኛስ መልእክተኞች ነን ከተባልን በምን በምን ነጥብ ላይ ነው መልእክተኞች የሆንን ምን ማለት ነው የሚለውን ደግሞ እናያለን ከዛ አምስተኛው ማጠቃላይ ተግባራዊ እርምጃ የሚለውን እንመለከታለን ብለን ነበር ከዛ በኋላ መጨረሻ ላይ ኮንኩሉ ስናደርግ ቤት ይዘን እንድንሄድ የታሰበው ነገር ምንድን እኛ የዚህ ዘመን ምኖች ነን አለን ሚልኪያስዎች ነን ሚልኪያስ ማለት የእግዚአብሔር መልእክተኛ ማለት ነው ስለዚህ እንደ ስሙ ነው ሚልኪያስ እና እኛ ደግሞ የአዲስ ኪዳን በተለይ ደግሞ አሁን ባለንበት ዘመን መልእክተኞች ነን የእግዚአብሔርን ልብ አሳራፊዎችን በምን በመልክቱ የሚለውን ነገር አየን መልክተኛ ከጌታ ተቀብሎ ተግዳሮቶቹን ተቋቁሞ በጌታ ጸጋ ተሞልቶ የጌታን ፍቅር አንግቦ በትህትና እውነትን የሚገልጥ ነው አለና እኛ እንዴት ነን ብለን እሱን ለአንድ ነጥብ ተመለከተ ሁለተኛ መልእክተኛ የተላከውና የተሰጠውን ሳይጨምር ሳይቀንስ ለተባለው አካል በአደራነት የሚያስተላልፍ ነው አለ ምንድን ማለት ነው የማይጨምር የማይቀንስ ማለት ነው በቃ ሀሌሉያ ሲባልለት የሚጨምር አይደለም በቃ ዝም ሲባል ደግሞ ጌታ አልተናገራቸው ብሎ የሚቀንስ አይደለም እግዚአብሔር የሰጠውን የሚናገር ነው በአደራነት ነው የእሱ አደለም መልክቱ እሱ አደራ ነው እሱ አድራሺ ነው የሚለውን አየን በወቅቱ ነው ደግሞ በጊዜው ነው መስጠት ያለበት እና ለተባለው አካል ነው መስጠት ያለበት የሚለውን ተመለከተ የእግዚአብሔር መልክተኛ ግቡ ወይም የእግዚአብሔር ድምፅ ግቡ ምንድነው ብለን ስናስብ ሰዎች ሁሉ ከተሳሳቱበት ከራቁበት ከእግዚአብሔር ጋር ከተጣሉበት ምን የሚያደርጉ የሚታረቁበት የሚመለሱበት ነው መመለስ ነው ማጥፋት አይደለም መመለስ ነው የሚለውን ነገር ተመለከትና አንዳንድ ጥቅሶችንም እንደተመለከቱ ታስታውሳላችሁ መልእክተኛ የተጀመረ ነው የሚቀጥል ነው እናኛ ደግሞ በዛ አካል ውስጥ በዛ በዚህ ህንት ውስጥ እኛም ገብተንበታል አላልን ታስታውሳላችሁ ከድህረ ምርኮ በኋላ እንኳን ስንመለከት መጀመሪያ በማና በማና አለን በዘብባሊብና በካህኑ በእያሱ በኩል ስራው ተጀመረ አለን ታስታውሳላችሁ በ536 ዓመት ዓለም ገደማ ማለት ነው ከዛ ተሰራ በሁለት ዓመት ውስጥ በጣም ጥሩ ተሰራ ተሰራ ከዛ በኋላ ቆመ ለስንት ዓመት አልኩ ለ16 ዓመት ቆመ ከዛ በኋላ ማንን እግዚአብሔር አስነሳ ሀጌንና ማንን ዘካርያስን አስነሳ ትዛ ይለችሁም እንዴ በአራት ዓመት ስራውን ጨረሱ አለን በአምስት መቶ ሀያ ጀመሩና በአምስት መቶ ዓመት አለም ጨረሱት አለን ከዛ ሶስተኛ ደግሞ ምናደረግ ማንናለን እግዚአብሔር ማንን አስነሳ እዝራን አስነሳ እሱ በዛ በፋሪስ መንግስት ውስጥ ነበር ያለው እንዲያስተምር ተላከ ለስንት ጊዜ አስተማራልን ለአንድ ዓመት አስተማራቸው ስለዚህ በምራፍ በእስራ በእዝራ ምራፍ 6 እና የስንት ዓመት ልዩነት አለ ታለል የ58 አመት ልዩነት አለ በዚህ በ58 አመታት ጊዜ ውስጥ ህዝቡ የአይሁድ ህዝብ መረን ሆኖ ነበር ልቅ ሆኖ ነበረ ከእግዚአብሔር ጋር ተጣልቶ ነበረ በእግዚአብሔር መስመር የሚሄድ ህዝብ አልነበረም። ይሄንን ህዝብ ወደ እግዚአብሔር ሀሳብ ለማምጣት ምን ታደረገ ተላከ እዝራ ስለዚህ ለአንድ አመት ኮንቲኒውስሊ አስተማራቸው የጌታ ቃል ይለውጣል ለንስሐ ያደርሳል በሚል እውነት አስተማራቸው እውነትም ተለወጡ ስለዚህ የዝራ ነበር አራተኛው ማን ከዛ በኋላ ታስታውሳላችሁ ማን ነው ያለው ነህሚያ መጣ 440 445 ዓመት አለም ገደማ ማለት ነው መጣ እሱ አስተማረ እሱ የቤተ መቅደሱ ያ ሶስት ዋና ዋና ነው አነስራዎች አንዱ የቅጥር ነው አንደኛው ስራ ግን ከዛም ያለፈ ስራ ነበር ሰዎች በእግዚአብሔር ቃል ህይወታቸውን የማደስ ስራ እንዲሰሩ ምራፍ ስምንትም ምራፍ ዘጠኝ መመልከት ይችላላችሁ ናሚያ እሱን አደረገ ከዛ በኋላ አዲስ ኮንስቲቱሽን ነው ዲቨሎፕ ያደረገ ታስታውሳላችሁ ምራፍ ዘጠኝ ላይ የመጨረሻውን ቁጥር ብትመለከቱ ሁሉ የተስማማበት ማህበተቱ ያሳረፈበት ፊርማውን ያረጋገጠበት ማለት እሱን አደረገ ዓመት አንድ ተርም ስለነበር አገልግሎ ሄደ እስኪመጣ ድረስ አምስት ዓመት ምን ሆነ ሰባት ዓመት የቀርታ ችግር ሆነ ህዝቡ አሁን መረ ሆነ ልቅ ሆነ በዛ ጊዜ ሳይሆን ያቀር ማ የተነሳው ሚልኪያስ የተነሳው ምራፍ 11 ምራፍ 12 ምራፍ ራ የዚ የእዝራን መጽሐፍ የማንኛውም መጽሐፍ መልከት እንችላላችሁ ማለት ነው ስለዚህ እግዚአብሔር ነሚያን ተጠቀመ መጨረሻ ደግሞ ማን ተጠቀመ ሚልኪያስ እና ማን ተጠቀመ ነሚያን ደግሞ ተጠቀመ የሚለውን ነገር ተመለከት ይሄ ነገር እኛ ጋም ደርሷል በመጀመሪያ የቤተክርስቲያን የተጀመረችው እኛ ጋር ደርሷል ስለዚህ እኛ መልእክተኞች ነን የሚለውን አየን ይሄ የተሰጠን ስራ በመጨከን ልንሰራው የሚገባ ጉዳይ ነው ጭካኔ ይጠይቃል የህዝቡ ብንብ ለስራው ምን ነው የሚለው ጨከነ ስለሚል በጭካኔ መስራት አለብን አለን የሚቀጥል ስራ እግዚአብሔር በእጆችን አስቀምጠዋል ታዲያ ዛሬ እኛ ምን እንመስላለን የሚለውን ተመለከት ምን መንስላለን የግል ህይወታችን ምን ይመስላል የቤተሰብ ህይወታችን ምን ይመስላል የቤተክርስቲያን አገልግሎታችን ይመስላል ከወንድሞችና ከእህቶች ጋር ያለን ህብረት ምን ይመስላል ማህበረሰባችን ምን ይመስላል አገራችን ምን ትመስላለች እና ምን መልክት ሳለን እኛ አዲስ ጊዳን መልክተኞች ከሆነ ምን መልክት አለን ለማ ምን መልክት አለን ለልጆቻችን ምን መልክት አለን ለባለተዳሮች ምን መልክት አለን ለሀገር ምን መልክት አለን ለማህበረሰቡ ምን መልክት አለን የሚለውን ተነጋግረን ልክ ነኝ እንዴ ነኝ ኮስተር ስትሉብ ልክ አደለሁ ማለት ነው እንደሱ ዛሬ ደግሞ የምንመለከተው የሚልኪያስ ዋና ዋና መልእክቶች ምንድን ናቸው ምንድን ናቸው እንደምታውቁት ሚልኪያስ እንደ ስሙ መልክተኛ ነው መልክተኛ ነው ደግሞ ነው የእግዚአብሔር መልክተኛ ነው ሚልኪያስ ካንም ነው ነብይም ነው ስለዚህ መልእክቶች ነበሩ ስድስት መልእክቶች ያሉ ነው የሚመስለኝ ከዚህ ክፍል ላይ አንዱ መልእክት ከዚህ ክፍል ላይ የምንመለከተው ትንቢተ መልካስ ላይ ማውጣት ትችላላችሁ እሱ መመልከት እንችላለን እያነበብ ነው የመስዋዕቱ ስራት መበላሸቱ ነው ተበላሽቷል ስርዓቱ ተበላሽቷል መልካስ ምራፍ 1 ከቁጥር 6 14 መንግስት ትችላላችሁ በብኒው ኪዳን ውስጥ አምስት የሆኑ መስዋዕቶች አሉ ይህንን የምንመለከተው በዚህ በዘሌዋዊ ምራፍ አንድ እስከ ምራፍ 8 መመልከት ትችላላችሁ አንዱ ምንድነው የሚቃጠል መስዋዕት ተብሎ የሚጠራው ነው አንዱ አስፈላጊ ነገር ነው የህር ቁርባን መስዋዕት ነው የህብረት መስዋዕት ነው የኃጢአት ማስተሪያ ስርዓት ነው የበደል መስዋዕቶች ናቸው እነዚህ ሁሉ ስርዓቶች ህዝቡ ሊፈጽመው ከእግዚአብሔር የተሰጠ ትእዛዝ ነው ምክንያቱም በዘለዋዊ ምዕራፍ አንድ ከቁጥር አንድ እስከ ሁለት እንደዚህ በሎ ተጽፏል እግዚአብሔር ሙሴን ጠራው ከመገናኛ ድንኳን እንዲህ ሲል ተናገረው እስራኤላውያን ተናገራቸው እንዲህም በላቸው ከእናንተ ማንም ሰው ለእግዚአብሔር መባን መስዋዕትን ያቅርብ ብሎ እነዚህ አሁን ቅድም የጠቀስኩላችሁን አምስቱን መስዋዕቶችን እንዲያቀርቡ ትእዛዝ ይሰጣቸዋል ማለት ነው ስለዚህ እነዚህ መስዋዕቶች የእስራኤል ህዝብ ከእግዚአብሔር የተሰጠው በጥንቃቄና በአክብሮት የሚፈጽመው መንፈሳዊ ተግባራት ናቸው እነዚህ መስዋዕቶች መቼ ለምን እንደሚቀርቡ ተጽፈዋል ስለዚህ አስፈላጊ እና ዋና ነገሮች ናቸው አንዱ ጌታን የሚያመልኩበት መንገድ ነው አንዱ ለእግዚአብሔር መገዛታቸውን የሚገልጡበት መንገድ ነው እነዚህ ግን አይሁድ ይህንን መስዋዕት ወይ ምን አድርገዋል ነው የሚለው አበላሽተዋል ስርዓቴን አበላሽተዋል እንደውም እንደዚህ ላችሁ እግዚአብሔር አዘነ በምን አዘነ ነው የሚለው በሚቀርቡ መስዋዕቶች እግዚአብሔር አዘነ እስቲ ለኔ ያቀረባችሁትን ነገር ተመልከቱ ይህንን ላለቆቻችሁ ታደርጋላችሁ ወይ ሰዎች ታደርጋላችሁ ወይ እኔ አምላክ ሆኜ እያለሁ እኔ ገዢ ሆኜ እያለሁ እኔ ፈጣሪ ሆኘ እያለሁ እኔ የሚያስፈልጋችን ሁሉ ሰጪ ሆኘ እያለሁ እናንተ የምታቀርቡልኝ መስዋዕት ይሄ ነውን ይላቸዋል ስለዚህ እግዚአብሔር በሚቀርበው መስዋዕት ያዘነበት የተቆጣበት ጊዜ ነበር ወይም ደግሞ እግዚአብሔር በተደረገው አምልኮ እግዚአብሔር ያዘነበት የተቆጣበት ጊዜ ነበር መስዋዕት የሚለውን ነገር በዚህ መልክ መተርጎ የሚያስፈልግ ይመስለኛል መስዋዕት መባ ቁርባንን እንደዚህ ልንለው እንችላለን እስራኤል ወደ እግዚአብሔር ለመቅረብ እንዲሁም ከእርሱ ጋር ህብረት ለማድረግ የእርሱን በረከት ለማግኘት የሚቀርብ ስጦታ ነው ወደ እግዚአብሔር ለመቅረብ የእርሱን በረከት ለማግኘት ከእርሱ ጋራ ህብረት ለመፍጠር የሚደረግ ስጦታ ነው ሶስት ነገሮችን ተመልከቱ በሌላ አመለካከት ምንድነው ከእግዚአብሔር ጋር ህብረት ለመፍጠር አንድነት ለመፍጠር የሚደረክ የብሊኩዳን ስርዓት ነው በሌላ ማጣራ ተደዋግም እንደዚህ ማለት እግዚአብሔርን የሚያመልኩ ሰዎች መባ ወይም መስዋዕት ወይም ቁርባን የሚያቀርቡት ምስጋናቸውን በእምነት ለእግዚአብሔር የሚያቀርቡበት እግዚአብሔር ታላቅ ነገር አድርገልናል ምህረት አድርገልናል በጎ ነገር አድርገልናል ብለው ለእግዚአብሔር የሚያቀርቡበት ስርዓት ነው ከእርሱ ጋር ያላቸውን ህብረት የበለጠ የሚያጠናክሩበት የሚያድሱበት የኃጢአት ይቅርታ የመንፈስ ደስታ አግኝተው ህብረታቸውን የሚያደሱበት ስርዓት ነው ባላቸው ቁርጠኝነት ለእግዚአብሔር የሚገዙበት የሚታዘዙበት የሚሰግዱበት ደሞ ልመናቸውን የሚያቀርቡበት ስርዓት ነው ስለዚህ ይህን ያደርጉ እናንተ ግን ይህ እናደርጋቸኋል እስቲ እናም ምን እንዳደረጉ ምራፍ ሁለት ምዕራፍ አንድ ከስድስት ከአስራሁት እንደዚህ ይላል በመሰዋይ ላይ የረከሰ ምግብ ታስቀምጣላችሁ በማይ ላይ በመሰዋዬ ላይ የተቀደሰ ነው የኔ መሰውያ እናንተ ግን ማድርጋችሁ የረከሰ ምግብ ታስቀምጣላችሁ የእግዚአብሔር ገበታ የተናቀ ነው ትላላችሁ የታወረ እንስሳት ለመስዋዕት ስታቀርቡ ያ በደል አይደለምን ተመልከቱ ንጹህ የሆነ ጤነኛ የሆነ መስዋዕት ማቅረብ ሲገባችሁ የምታቀርቡት እንስሳት እናንተ የታወረ እንስሳ ታቀርባላችሁን አንካሳውን ወን በሽተኛ እንስሳ መስዋዕት አድርጋችሁ ታቀርቡ ያስ በደል አይደለምን አንካሳ የሆነው ሰባራ የሆነው ሁሉን ለሰጣችሁ መስጠት ያስ በደል አይደለምን ሲተመልከቱ ነው የሚላቸው ያንን ለጌታችሁ ብታቀርቡ በእናንተ ደስ ይለዋልን ባለቃችሁ በጌታችሁ ይሄን ብሰጡት ደስ ይለዋልን ወይስ ከናንተ አንዱ የቤተ መቅደስ ደጅ በዘጋ እንደዚህ አሁን ግን እንዲራራልን እግዚአብሔርን ለምኑ በመሰዋይ ላይ ከንቱ እንዳታነዱ ምን ነው ከናንተ የቤተ መቅደሱ ደጅ በዘጋ ኖሮ ይሄ መስዋዕት ከሚቀርብ ከሚቀር ምን ነው ከናንተ መካከል አንዱ ጣልቃ ገብቶ ቢያስቆማችሁ ምን ማለቱን አልወደድኩትም መስዋዕታችሁን አልተቀበልኩትም አርክሳችሁታል ነው የሚላቸው ስርአቴን እንደ ስርአት አድርጋችሁ አይደለም የምትፈጽሙት ነው የሚላቸው ምን በዘጋ እኔ በእናንተ ደስ አይለኝም ከእጃችሁ ምንም አይነት ቁርባን አልቀበልም ይላል እግዚአብሔር አምስቱንም ቁርን ብታቀርቡ አልቀበልም ተጸይፌዋለሁ ከቁርባናችሁ ጋር አይደለሁም ከመስዋዕታችሁ ጋር አደለሁም ከአምልኳችሁ ጋር አይደለሁም አሚላችሁ ተጸይፍ ይዋለሁ መጫ ጀምሮ እስከ መጫ ድረስ ስሜ በህዝቦች መካከል የከበር ይሆናል በየስፍራው ሙሉ ለስሜ የጣነና ንጹህ ቁርባን ይቀርባሉ ስሜ በህዝቦች መካከል የከበረ ይሆናል አንተ ግን የእግዚአብሔር ገበታ ርኩስ ነው ምግቡም የተናቀው ማለት ታቃለላላችሁ በንቀትም ጥቅ አላችሁበት እንደዚህ ላይ ለመጨረሻ ላይ እኔ ታላቅ ንጉስ ነኝ ስሜ በህዝቦች ዘንድ ሊፈራ የሚገባ ነውና እናንተ ግን ስሜን አላከበራችሁት መስዋዕቴን አላከበራችሁት ስለዚህ ብትጮሁ ብትዘሉ የተለያዩ መስዋዕት ብታቀርቡ ተጸይፌዋለሁ አላየውም አልመለከተው ነው የሚላቸው እግዚአብሔር ከዚህ ይጠብቀን መስዋዕት ያቀርባሉ ግን እግዚአብሔር አይቀበሉ አምልኮ ይመጣሉ እግዚአብሔር አይቀበለ። ስለዚህ አንዱ መልእክት ነበር ተመልከቱ እግዚአብሔር በምን እንደነው ያልወደድ ነው እንደነ ያላከበር ነው ትላላችሁ ብሎ ነው የሚጠቅሳችሁ እነዚህ ሰዎች እግዚአብሔርን ለማምለክ የጠሩ ሰዎች ናቸው ጥሪያቸው እንደሱ ነበር ሲላም እንደዚህ ይላል በዘጻት ምራፍ 3 ቁጥር 19 ላይ ለአምላካችን ለእግዚአብሔር መስዋዕት እንድናቀርብ ፍቀድልን ብላችሁ ተነግሩታላችሁ ምን እንዳቀርብ ዘንድ መስዋዕት እንድናቀርብ ይሄ የእስራኤል ህዝብ የተጠራው አንዱ ለእግዚአብሔር መሳዋት እንዲያቀርብ ነው ብላችሁ ንገሩት ለፈርዖን ዘጻት ምራፍ 4 ቁጥር 23 ላይ ያመልከኝ ዘንድ ሊጀን ልቀቀው ብየህ ነበር ልጄ እንፈልገዋለሁ ልጄ የምፈልግበት ምክንያት ያመልከኝ ዘንድ ነው መስዋዕት ያቀርብልኝ ዘንድ ነው ነው የሚለው ዘጻት ምራፍ 3 ቁጥር 19 ላይ እንደዚህ ቁጥር ላይ በምድረ በዳ በግል በአል እንዲያደርግልኝ ህዝን ምናድርግ ልቀቅ 9 ቁጥር ያመልኩኝ ዘንድ ህዝቤን ምን ልቀቅ የይሁዳ ህዝብ የእስራኤል ህዝብ እግዚአብሔርን ለማምለክ የተጠራ ህዝብ ነው ከፈረውን ውጭ አንዱ የተለቀቀበት ምክንያት እግዚአብሔር እንዲያመልኩ ነው በዚህ ክፍል ላይ ግን ይህ እግዚአብሔር የሚፈልገውን የሚያሸተውን የሚቀበለውን እንዲያደርጉ የሰጣቸውን መስዋዕቶችን በሙሉ አድርገዋል አበላሽተዋል ስለዚህ አንደኛው መልእክት ይህን እንዲያስተካክሉ ነበር እግዚአብሔር የተናገራቸው በአዲስ ኪዳንም እኛና እናንተ አንዱ ጥሪያችን እግዚአብሔርን ለማምለክ የጠረን ሰዎች ነን ታውቃላችሁ እግዚአብሔርን ማምለክ ማለት ለእግዚአብሔር ማየት ማለት ነው መጀመሪያው እግዚአብሔር ማየት ነው ሰው እግዚአብሔርን ሳይይ ነው ለእግዚአብሔር የሚገዛው እግዚአብሔርን ማየት ማለት ነው በቃሉ ውስጥ እግዚአብሔርን ማየት ማለት ነው በመንፈሳችሁ üst እግዚአብሔርን ማየት መቻል ማለት ነው ሰው እግዚአብሔርን ማየት ሲጀምርም አደርጋል ይገዛለታል ይገዛለታል ከእግዚአብሔር ጋር ይስማማል ለጌትነቱ ክብር ይሰጣል በተለያየ አቅጣጫ ምን ይሰጣል አክብሮቱን ይሰጣል አምልኮውን ይሰጣል ስለዚህ አምልኳችን ምን ይመስላል መጽሐፍ ቅዱስ እንደዚህ ይላል ሮሜ ምዕራፍ 12 ቁጥር አንድ እንደዚህ ይላል እንግዲህ ወንድሞቹ ሰውነታችን ቅዱስና እግዚአብሔር ደስ የሚያሰኝ ያዋ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ራሄ ለምናችኋለሁ ይህም እንደ ባለ አእምሮ የምታቀርቡት ምናችሁ ነው አምልኳችሁ ነው ስለዚህ አንደኛው መልእክት እሱ ነበር የእኛ ሳ አምልኮ ምን ይመስላል እግዚአብሔር እንዴት እያመለክን ነው ያለ ነው ማምለክ ማለት መዘመር ማለት አይደለም ልባርጉ እሱ ብቻ ማለት አይደለም አንዱ አምልኳችን መዝማሪ እንደሚገለጥ አውቃለሁ መንፈሳዊ ቋንቋ መናገር ብቻ አይደለም ልክ ነው ስናመልክ አንዱ መንፈሳዊ ቋንቋ እንነጋገራለን ከዚህ ያለፈ ነገር ነው እግዚአብሔር ማየት መቻል ማለት ነው ከእግዚአብሔር ጋር ያልተቋረጠ ህብረት መፍጠር ማለት ነው ለዚህ ህብረት ለፈጠር ነው ላየነው እግዚአብሔር ሁለንተናችን መስዋዕት አድርገን ማቅረብ ማለት ነው በሁለንተናችን መገዛት ማለት ነው ከዚህ የተነሳ አይተነዋልና ተገዝተነዋልና ምናደር እንሰግድለታለን እንዘምርለታለን እናሸበሽብለታለን ሌሎች ሊደረጉ የሚገባቸው ነገሮች ሁሉ እናደርግለት እንችላለን ስለዚህ ምን እንመስላለን የእኛንስ አምልኮ እግዚአብሔር እንዴት ነው የሚያየው ሁለተኛው እንሄድ ሁለተኛው እግዚአብሔር ለእነዚህ ሰዎች የሚሰጣቸው መልእክት የአገልጋዮች አለመታመንና ገባዊነት ተግባር መፈጸማቸው ነው ምራፍ ሁለት ከቁጥር አንድ እስከ ዘጠኝ መመልከት ትችላላችሁ አነባዋለሁ በኋላ ላይ በዛን ጊዜ የነበሩት ካህናቶች ሌዋዋኖች ወይም ሌላ ተርጓገም አገልጋዮች ናቸው እነዚህ ማለት በህዝቡና በእግዚአብሔር መካከል መካከለኛ በመሆን የአምላካቸውን መመሪያ ለህዝብ የሚያስተላልፉ የህዝቡ መስዋዕቶች ለአምላካቸው ለማቅረብ ስልጣን የተሰጣቸው አገልጋዮች ናቸው ስለዚህ እነዚህ አገልጋዮች ይህን ስራ ይሰራሉ በእግዚአብሔርና በህዝቡ መካከል መካከለኛ ሆነዋል ከህዝቡ ያለውን መስዋዕትን ለእግዚአብሔር የሚያቀርቡ አገልጋዮች ነበሩ ይህን ከተለያዩ ክፍሎች ላይ መመልከት ችላላችሁ እነዚህ አገልጋዮች ይህንን ስራ ቸል ያሉበት ወቅት ነበረ ከዚህ የተነሳ እግዚአብሔር ያዘነበት ወቅት ነበረ በጌታ አገልጋይ የሆኑት ካህናት እግዚአብሔርን ባለማክበር እና ከመስመራቸው በመውጣት በትምህርታቸው አድሎ ያደረጉበት ወቅት ነበረ በኋላ ላይ እና በዋልያን ክፍል ምን እያደረጉ እንደሆነ ምናልባት ከዚህ ማቅጣጫ ብናነበው ደስ ይለኛል እንደዚህ ይላል ምራፍ ሁለት ከቁጥር ሰባት ጀምሮ አነበውና ሌሎችን ማብረን ማ የሁሉ ገዢ የእግዚአብሔር መልእክተኛ ስለሆነ ከንፈሮቹ እውቀትን ሊጠብቁ ሰዎችም ከአንደበቱ ትምህርትን ሊፈልጉ ይገባል እናንተ ግን ከመንገድ ወጥታችኋል በትምህርታችሁም ብዙዎችን እንዲሰናክሉ አድርጋችኋል የሌዋንም ኪዳን አፍርሳችኋል ይላል እግዚአብሔር ጸባውት ስለዚህ በመንገዴ ስላልሄዳችሁና በትምህርታችሁም አድሎ ስላደረጋችሁ በሰዎች ሁሉ ፊት እንድትናቁና እንድትዋረዱ አድርጌያችኋለሁ ያልተገባ አገልግሎት እየፈጸማችሁ ነው ያላችሁት እውነትን መግለጽ ሲገባችሁ እውነትን ማስተማር ሲገባችሁ በሰዎች ዘንድ እኩል የሆነ አገልግሎት መስጠት ሲገባችሁ በእናንተ ዘግን አድሎ አለ እግዚአብሔር ያላደረገውን ነገር ያላስተማረውን ነገር እያስተማራችሁ አለ ብሎ እግዚአብሔር በአገልግሎታቸው ካህናቶችንና ሌዋዋንን ሲነቅፍ ትመለከታላችሁ ቁጥር አንድ ላይ ምዕራፍ ሁለት ቁጥር አንድም ተመልከቱ እንደዚህ አሁንም ካህናት ወይ ይህ ማስጠንቀቂያ ለእናንተ የተሰጠ ነው ማንን ነው የሚናገረው ካህናት እናንተ አገልጋዮች ማለት ነው አገልጋዮች እንደዚህ ይላቸዋል ባትሰሙ ልባችሁም ልባችሁም ይቅርታ ይህ ማስጠቅ ለእናንተ ሰጠ ነው ባትሰሙ ልባችሁንም ስሜን ለማክበር ባታዘጋጁ እርግማን እሰድባችኋለሁ በረከታችኑ ወደ መርገም እለውጠኋለሁ ልታከብሩኝ ልባችሁ አላዘጋጃችሁምና ረግሚያዋለሁ ይላል እግዚአብሔር ጸባዎት ዘራችሁን እገስጽ አለው የመስአታችሁን ፋንድያ በፊታችሁ ላይ በትናለው እናንተም ከእርሱ ጋራ ትወገዳላችሁ ነው ምኖችን ነው አገልጋዮችን ካህናቶችን ስለዚህ እግዚአብሔር አገልግሎታችን እየተጸየፈበት በአገልግሎታችን ያዘነበት ከዚህም የተነሳ ካልተመለሱ እግዚአብሔር በአገልጋዮቹ ላይ ጥፋት እንደሚያመጣ እርግማን እንደሚያመጣ ቁጣ እንደሚያመጣ የተናገረበት ወቅት ነበር ይሄ አንድ ነገር ነው በሌላ በኩል ደግሞ እንደዚህ የሚሉ ነበር ምራፍ 3 ከቁጥር 11 እስከ 15 ላይ አንብብላችሁ እንዲህም ብላችኋል እግዚአብሔርን ማገልገል ከንቱ ነው ብላችኋል ምን ጥቅም አለው እግዚአብሔርን ማገልገል ብላችኋል ያገልግሎቱን ቦታ ይዛችሁ እግዚአብሔር ጸጋ ሰጥቷችሁ እግዚአብሔር ኃላፊነት ሰጥቷችሁ ግን እንዲህ ብላችኋል እናንተ እግዚአብሔርን ማገልገል ከንቱ ነው ብላችኋል እርሱ የሚፈልገው ሁሉ በማድረግና በእግዚአብሔር ጸባወት ፊት አዘንተኛ ሆን ሆኖ በመመላለስ ምን ተጠቀምን ለእርሱ በመገዛታችን ምን ተጠቀምን እርሱን በማገልገላችን ምን ተጠቀምን ምን ያገኘ ነው ጥቅም አለ ብላችኋል የተጠራችሁበትን ተልኮ ከጥቅም ጋር አያይዛችሁታል ከሚገኝ ነገር ጋር አያይዛችሁታል ጥሪያችሁን በሚሰጥ ነገር በሚበላ ነገር በሚገኝ ነገር ለውጣችኋታል አሁን ግን ቲቢተኞች እንላችኋለን ነው ሚልኩ እግዚአብሔር ያለው ከቲቢተኞች ጋር ነው ነው ኮሚት በቃ ክፉ አድራጊዎችን ይበለጽጋሉ ነው የሚ ክፉ የሚያደርጉትን ነው እግዚአብሔርም ያበለጽገው የሚባርከው ይኸው እኛ ሌት ከቀን እየደከምን እየለፋን እያገለገልን ምን አገኘ ምን ጥቅም ተሰጠ ብላችኋል እግዚአብሔርን የሚፈታተኑት ያመልጣሉ ስለዚህ የአገልግሎት አስተሳሰባቸው ሁሉ የተለወጠ የተበላሸ ነበር ለነዚህ አገልጋዮች ከዚህ ከአገልግሎታቸው የተሳተ አመለካከት እንዲወጡ እንዲነቁ እግዚአብሔር በሁለተኛ ደረጃ የሰጣቸው መልእክት ነበር እንደዚህ ነው ያለው በቃ ቁጥር ቁጥር አንድ ላይ ማስጠንቀቂያ ይሰጣል ይህም ማስጠንቀቃይ ያለ ነው የሚና እግዚአብሔር ያስጠነቀቀበት ወቅት ነበር እግዚአብሔር ሲያስጠነቀቅ ቁጣ ቁጣት አለው እስቲ አንድ ሁለት ክፍል ላንበበላችሁ ዘህል ምራ 3 ከ3 ላንበበላችሁ ልጆች የበክር ስሙ ይባላሉ ካለ በኋላ ናዳብና አብዩድ አብዩድ ግን በሲና ምድረ በዳ ባልተፈቀደ እሳት ለእግዚአብሔር መስዋዕት ባቀረቡ ጊዜ እዛው እፊቱ ወድቀው ሞቱ ነው የሚለው ያልተፈቀደ እሳት የማይገባ እሳት ያልተሰጣቸው ኃላፊነት እሳት አደረጉ እነሱም ሞቱ ነው የሚለው እግዚአብሔር ምረት ያደርግልን በአገልግሎታችን ቸል ስንል እግዚአብሔር የሚያመጣው ቅጣት ያለ ነው የሚሆነው ህዝቅኤል ምዕራፍ 22 ቁጥር 26 29 እንደዚህ ይላል ካህናቱ በህጌ ላይ ምጻሉ ነውያት ቅዱሳትን ያረክሳሉ እነማን ናቸው ካህናት አገልጋዮች ማለት ነው አገልጋዮች በህጌ ላይ ምን ያደርጋሉ ያምፃሉ ነዋያት ቅዱሳቴን ያረክሳሉ የተቀደሰውን ከረከሰው አይለዩ በጎደፈውና በንጹህ መካከል ልዩነት እንዴለ ያስተምራሉ ምኖቼ አገልጋዮቼ ሰንበታቴን ከማክበር ዘወር ብለዋል በዚህ በመካከላቸው ተንቅ ያለው መካከል ተንቅ በትምርታቸው በትምህርታቸው ተንቅ ያለው በአገልግሎታቸው ተንቅ ያለው ወረድ ብላችሁ በግፍ ትርፍ ለመሰብሰብ ደም ያፈሳሉ ህይወትም ያጠፋሉ ነቢያቱም በሐሰት ራእይና በውሸት ሟርት ይህን ሁሉ ድርጊት ያድበሰብሷቸዋል እግዚአብሔርም ሳይናገር ጌታ እግዚአብሔር እንዲህ ይላል ይላሉ ማ ሳይናገር የሰራዊት አምላክ ቅዱስ እግዚአብሔር ሳይናገራቸው ሳይገልጥላቸው መልእክት ሳይሰጣቸው ሚልካያስ ሳይሆኑ በእግዚአብሔር ስም እንዲህ ይላሉ በምድሪቱ የሚኖረው ህዝብ ይቀማሉ ይዘርፋል ፍትህ በማጉደልም ዳሃዋና ችግረኛውን ይጮቁናል መጻተኛውንም ይበድላል እነዚህ ካህናቶች እነዚህ አገልጋዮች ስለዚህ እነዚህን አገልጋዮች ለማስጠንቀቅ እግዚአብሔር በሚልክ በኩል ሁለተኛው የሰጠው መልእክት ይህ ነበር መርምሩ ነው መፈትሹ አገልግሎታቸው የሚለው እኛ በክርስቶስ ኢየሱስ ዳግም ልደት ያገኘ ሁላችን በአካል ውስጥ ተጨምረናል በአካል ውስጥ ያሉ ሁሉ የጌታ አገልጋዮች ናቸው የአገልጋይነት ስጦታ ተቀብለዋል ይህንን አገልግሎት በታማኝነትና በትጋት ልንፈጽመው ይገባል መጽሐፍ ቅዱስ እንደሱ ብሎ ነው የሚናገረው በጣም ብዙ ክፍሎችን ማንበብ እንችላለን ከመጽሐፍ ቅዱሳችን ውስጥ ታማኝ አድርጎ ስለቆጠረኝ ነው አይደል የሚለው ለአገልግሎት ምን አድርገኝ ነው ሾመኝ ነው የሚለው ነን ለአንዱ ሶስት ለአንዱ ለአንዱ አምስት ለአንዱ ሁለት ለአንዱ አንድም ሰጠ ነው የሚለው ስለዚህ አገልግሎታችን ምን ይመስላል ወደ ሶስተኛው ነጥብ እንሄዳለን ሶስተኛው በጣም ትኩረት የሚያደርግበት ወንድማችን የሚሰጠውን መልእክት ስለ መፍረስ ጉዳይ ነው በሚልካያስ ምራፍ 2 ከቁጥር 16 ያለው መመልከት ይችላልላችሁ ስለ ቤተሰብ መፍረስ ጉዳይ ያሳስባቸዋል። ጋብቻ ወይም ትዳር ለሰው ልጆች ሁሉ ይጠቅማል ብሎ በእግዚአብሔር የተመሰረተ ነው የሰማችሁኝ ነው ጋብቻ ወይም ትዳር እግዚአብሔር ለሰው ልጆች ይጠቅማል ብሎ በእግዚአብሔር የተመሰረተ ነው በክርስቶስ የተቀደሰ ኪዳናዊ ተቋም ነው ጋብቻ ይህም በአንድ ወንድና በአንድ ሴት መካከል በፍቃደኝነት ላይ የሚመሰረት አንዳቸው ለአንዳቸው ተቀድሰው በታማኝነት የሚኖርበት የፍቅር የውል ስምምነት ነው ጋብቻ በምንም አቅጣጫ የማይበጠስ ኪዳን ነው ይሄ ጋብቻ ለዚህ ነው መጽሐፍ ቅዱሳችን ፍችን ማደርጋለሁ የሚለው እጠላለሁ ብሎ እነዚህ ሰዎች ግን ከዚህ ኪዳን የወጡበት ወቅት ነበር ፈቀቅ ያሉበት ጉዳይ ነበር እንደዚህ ይላል አንብብላችሁ ምዕራፍ ሁለት ከቁጥር አስር ጀምሮ ያለውን ተመልከቱ ሁላችሁ እንደ አባት አንድ አባት ያለን አደለምን የፈጠረንስ አንድ አምላክ አደለምን ታዲያ እርስ ታማኝነት መማወግደል የአባቶቻችሁን ኪዳን ለምን እናረግሳለን ይሁዳ አልታመነም በእስራኤልና በኢየሩሳሌም አጸያፊ ነገር ተፈጽመዋል ልባርጉ በእስራኤልና በኢየሩሳሌም አጸያፊ ነገር ተፈጽመዋል ተከስቷል ታይቷል ነሚላቸው ምንድነ የተከሰተው ይሁዳ የበአድ አምላክ ሴት በማግባት እግዚአብሔር የሚወደውን መቅደስ አርክሷል ካልተገባ ሰው ጋራ ይሁዳ ተጋብቷል እግዚአብሔር ከሌለበት ካልፈቀደው አካል ጋር የጋብቻ ግንኙነት አድርጓል የእግዚአብሔርን የጋብቻ ስርዓት ሽሯል እግዚአብሔር በዚህ አቅጣጫ ያዘነበት ወቅት ነበር ወረድ ብሎ ደግሞ ያለውን ደግሞ እንመልከት እንደዚህ ይላል ይህን የሚያደርግ ማንኛውም ሰው ቢሆን ለእግዚአብሔር ጸባዎት ቁርባን ቢያመጣ እንኳን እግዚአብሔር ከያዕቆብ ድንኳን ያስወግደው ነው የሚለው በጣም ከባድ እኮ ነገር እንዲህ አይነት ሰው ቁርባን ቢያመጣ ነው መጽዋት ቢያመጣ ምን ያድርግ ነው ያስወግደው ሌላው የምታደርጉት ደግሞ የእግዚአብሔር መሰወያ በእንባ ታጥለቀልቃላችሁ ትጮሃላችሁም እናንተም ለምን ይሄ ሆነ ብላችሁ ትጠይቃላችሁ ይሄ ሆነው የትዳር ጓደኛ አጋርህን የቃል ኪዳን ሚስትን ምን አድርጋል አታለሃታልና እግዚአብሔር ባንተና በወጣትነት ሚስት መካከል ላለው አልኪዳን ምስክር ስለሆነ ነው እግዚአብሔር አንድ አላደረጋቸውም ምን በስጋም በመንፈስም የእርሱ ናቸው ለምን አንድ አደረጋቸው ፈርሃ እግዚአብሔር ያለውን ዘር ይፈልግ ስለነበረ ነው ስለዚህ በመንፈሳችሁ ራችሁን ጠብቁ ከወጣትነት ሚስቶቻችሁ ጋር ያላችሁን ታማኝነት አታጓድሉ ፍቺን እጥላለሁ ይላል የእስራኤል አምላክ እግዚአብሔር እያለ ነገር ስለዚህ በመካከላቸው ፍቺ ነበር ኪዳን ያፈርሱ ነበር ስለዚህ የምታቀርቡትን ቁርባኖች ሁሉ ምን አልቀበልም አላየውም አላሸተውም ለምን ኪዳናችሁን አፍርሳችኋል ካልተገባ አካል ጋር ተጋብታችኋል የቃል ኪዳን ባለትዳር አጋሮቻችሁ ወይም አጋሮቻችሁን አታላችኋል ኪዳናችሁን አፍርሳችኋል ያው የቤተሰብ ነገር ታሳውላችሁ ቤተሰብ እግዚአብሔርን ደስ የሚያሰኝበት አላው የሚፈጽምበት ተቋም ነው በእግዚአብሔር የተመሰረተ ተቋም ስለሆነ ቤተሰብ ለአባላቱ እግዚአብሔር በረከቱን ያደለበት ነው ቤተሰብ ለቤተ ክርስቲያን ፒላር ነው ቤተሰብ ለማህበረሰብ ኮር ነው ቤተሰብ ለሀገር ልማትና እድገት ዋና ነው ይሄ ዋና የሆነውን የእግዚአብሔር ኪዳን ያለበትን ተቋም አፈረሱት ስለዚህ ይህንን ከማድረግ እንዲመለሱ እግዚአብሔር ሶስተኛው የሰጠው መልእክት ይህን ነበር የቤተሰብ መፍረስ ጉዳቱ በጣም ሰፊ ነው ወገኖች በጣም ሰፊ ነው ያው በቤተሰብ ዙሪያ ላይ የምንማርበት ወቅት ስላልሆነ ነው በጣም ሰፊ ነው ጉዳቱ ብዙ ነው ልጆችን አፌክት ያደርጋል ማህበረሰብን አፌክት ያደርጋል ክሰልን አፌክት ያደርጋል ሀገርን አፌክት ያደርጋል መጪው ትውልድን ሁሉ አፌክት ያደርጋል ከሁሉ በላይ ደግሞ ይህንን ተቋም የሰጠውንን እግዚአብሔርን ያሳዝናል ያስቆጣል በዚህ ምክንያት ነው ለእነዚህ ሰዎች እግዚአብሔር የቁጣ ነገር እየተናገረ ያለው ስለዚህ ሶስተኛው እሱን ነበር ሊያስተላለፍ የፈለገው ወደ አራተኛው እንዲሄድ አራተኛው የሚያስተላልፈው ነገር ምንድን ነው እሱ ስንል የማህበራዊ ግንኙነቱ በአካባቢያቸው ፍትህ መዛባት ነበረ ሙስና ነበረ ስለዚህ በዚህ ሙስና ውስጥ በዚህ ፍትህ መጓደል ውስጥ እነዚህ ለእግዚአብሔር የተለዩ አገልጋዮች እነዚህ ለእግዚአብሔር የተጠሩ በእግዚአብሔር ስም የሚኖሩ ህዝብ ዝም ያሉበት ጊዜ ነበር ምንም ምላሽ ያልሰጡበት ጊዜ ቮይስ ያላደረጉበት ወቅት ነበር እያዩ እንዳላየ የሆኑበት ጊዜ ፊታቸውን የመለሱበት ወቅት ነበር እና በዚህም ማቅጣጫ እግዚአብሔር ያሳስባቸዋል እንደምታውቁት እግዚአብሔር የትክክለኛ ፍትህ አምላክ ነው እሱ በማህበረሰቡ ፍትህ እንዲሰፍን ይፈልጋል ፍትህ ከእርሱ ባህር ይመነጫ ፍትህ በኃይል ወይም በስልጣን አጠቃቀም ላይ ያተኩራል ኃይል ወይም ስልጣን በአግባቡ ስራ ላይ ሳውል ሲቀር ፍትህ ይዛባል ይጓደላል ፍትህ በምድር ላይ የሚሰፍነው በሰዎች መካከል ኃይልና ስልጣን በአግባቡ እንደ እግዚአብሔር ትእዛዝ መፈጸም ሲችል ነው ይሄ ሲቀር ፍትህ ይጓደላል ደካማው ሲገፋ ሲመዘበር ሲረገጥ ሲበዘበጽ የተገፉ ሰዎች እንባ ይፈሳል ይጩወት ደግሞ ወደ ፍትህ አምላክ ወደ እግዚአብሔር ይደርሳል የዛን ጊዜ በእግዚአብሔር ፊት ቅጣቱ ኃይለኛ ነው የሚሆነው እንደዚህ ይላል ምዕራፍ ሁለት ቁጥር ምዕራፍ 3 ቁጥር አምስት ላይ ላንብብላችሁ እንደዚህ ይላል ስለዚህ እኔ ለፍርድ ወደ እናንተ እመጣለሁ ነው የሚለው እመጣለሁ በማ ላይ በመተተኞች ላይ በአመንዝራዎች ላይ በሐሰት በሚምሉ የሰራተኛ ደግሞዝ በሚከለክሉ መበለቶችና ዳሃደጉን በሚጮቁኑ መጻተኛውን ፍትህ በሚነፍቁ እኔንም በማይፈሩት ላይ እመሰክርባቸው ዘንድ እፈጥናለሁ ይላል እግዚአብሔር ጸባውት በመተተኞች ላይ በመንዝራዎች ላይ እነዚህ ምንድን ነው ከጥቅም ጋር አኳያ ነው በቃ ገንዘብ ለመሰብሰብ ሀብት ለመሰብሰብ ማቴሪያል ለመሰብሰብ ይህን ሁሉ ያደርጋሉ እመጣባቸዋለሁ የሰራተኛ ደሞዝ በመከልከል ማለት ነው አንዳንድ ጊዜ ሙሉ ለሙሉ ይከለክላሉ አንዳንዶቹን ግማሽ ነው የሚሰጡት በቤት የሚያሰሯቸውን በግብርና የሚያሰሯቸውን ቀጥረው የሚያሰሯቸውን ደሞዝ በትክክለኛው ሰዓት አይሰጧቸው ጉለዋል። በቀን አምስት ብር የሚከፈለው ከሆነ ምናልባት አንድ ብር ነው የሚሰጡት አንዳንድ ጊዜ ጨራሽንም ሊከለክሉት ይችላሉ መጣባችኋል ፍትህ የተዛባበት ወቅት ነበር መበሊቶችን ደሃደጎችን ነው የሚለው በሚጮቁኑ ደጋፊ የላቸውም ረዳት የላቸውም የሚከራከርላቸው የላቸውም ብለው በነሱ ላይ ያልተገባ ነገር በሚፈጽሙት ላይ መጣባቸዋለሁ ምጻተኛውን ምን ማለት ነው የሌላ አገር ዘጌ የሆነውን ከእኛ አካባቢ ውጭ ያለውን ባሽተዋሪ የሆነውን ፍትሀ ጉሎበታል የሚገባውን ነገር አልሰጡትም መጣባችኋለሁ ምራፍ 2 ቁጥር 16 ከ ያለው እንመልከት የዛን ጊዜ እግዚአብሔርን የሚፈሩ ሰዎች ተነጋገሩ እግዚአብሔርን ማደመጠ ሰማም እግዚአብሔርን ለሚፈሩ ሰምንም ለሚያስቡ የመታሰየ መጽሐፍ በፊቱ ተጻፈ እያለ ይከተለ ሌሎች ደግሞ ወገኖች ነበሩ ምንድነው የሚያደርጉት ለምን ይሄ ነገር ደረሰብን ለምን ይሄ ነገር መጣብን ይሄ በመምጣቱ በህይወታችን ውስጥ ምን ተከሰተ ብለው ደግሞ እግዚአብሔርን የሚፈሩ ሰዎች ተነጋገሩ ባለፈው ሳምንት እንደተናገሩት ሬመናንትስ ተብሎ የሚጠሩት ማለት ነው በጣም ጥቂት የሆኑ ሰዎች ታይትል የሌላቸው ማለት ነው ካህናት ያልሆኑ ሌዋዋን ያልሆኑ መሪዎች ያልሆኑ ተራ ሰዎች ይመስሉኛል ተነጋገሩ ስለሚሆነው ነገር ስለተፈጠረው ነገር ኮንሰርን ኑሯቸው ተነጋገሩ ያገባኛል ግድ ይለኛል ብለው በእግዚአብሔር ፊት ተነጋገሩ እግዚአብሔር ምን አደረገ ሰማም አደመጠ ብሎ ነው የሚናገረው ስለዚህ አራተኛው ይሄ የማህበራዊ ግንኙነት መበረስ ሙስና መስፋፋት ፍትህ መዛባት ዝም በማለታቸው እግዚአብሔር በዚህ አቅጣጫ ሊወቅሳቸው አራተኛው መልእክት እሱ ነበር ያስተላለፈው አምስተኛው ኒድ አምስተኛው ላይ አምስተኛው አስራትን መስረቅ ነው አስራትን መባም መስረቅ ነው ሚልኪያስ ምራፍ ሶስት ከቁጥር ስድስት ከአስራወት ያለው መመልከት ይችላላቸው ሚልኪያስ ምራፍ ሶስት ከቁጥር ስድስት ከአስራ ሁለት በሙሴ ህግ ለእስራኤል ከተሰጡት ህጋዎች መካከል አንዱ አስራት ነበር ከሚያገኙት ገበያቸው አንድ አስረኛውን ለእግዚአብሔር ይሰጡ ነበረ ይሄ ስርዓት ነበረ ቅዱስ ቃሉ እንዲህ ብሎ ነው የሚናገረው ዘሌላዊ ዜላዊ ዜላዋውያን ምራፍ 27 ቁጥር 31 ና 34 አነባለሁ እንደዚህ ይላል ከእርሻ ምድርም ሆነ ከዛፍሬ ማንኛውም ከምድር የሚገኝ አስራት የእግዚአብሔር ነው ነው ለእግዚአብሔር የተቀደሰ ነው እግዚአብሔር በሲና ተራራ በሙሴ አማካኝት ለእስራኤል ህዝብ የሰጣቸው ትእዛዝ እነዚህ ናቸው የማ ትእዛዝ ነው የእግዚአብሔር ትእዛዝ ነው የእስራኤል ህዝብ ሁሉ ይህን ትእዛዝ ሊፈጽም ይገባዋል ይህ ህዝብ ግን አሁን እግዚአብሔርን ሰረቀ ለእግዚአብሔር የሚገባውን በነሱ በኩል ለእግዚአብሔር የሚሰጠውን ከለከሉ ደበቁ ሰረቁት እግዚአብሔር በዚህ አቅጣጫ እንዳዘነባቸው ይህን ጉዳይም እንዲያስተካክሉ እግዚአብሔር በመልእክተኛው በኩል አምስተኛ ይህን ነገር ነበር ያደረገው እንደዚህ ይላቸዋል ንብበው ሰው እግዚአብሔር ይሰርቃልን እናንተ ግን ትሰርቁኛላችሁ እናንተ ግን እንዴት እንሰርቀሃለን ትላላችሁ አስራትና መባ ምን አድርጋላችሁ ትሰርቃላችሁ እናንተ መላው ህዝባችሁም ስለምትሰርቁኝ የተረገማችሁ ናችሁ ይገርም ነገር እኮ ነው ስለምትሰርቁኝ ምንዎች ናችሁ የተረገማችሁ ናችሁ የኔ ነው በቃ በህጌ ውስጥ በትእዛዜ ውስጥ ይሄን አስቀምጫሉ የኔ ነው እናንተ ግን ያደርጋችሁኛል ስለዚህ የተረገማችሁ ናችሁ በቤቴ መብል እንዲኖር እኔም በዚህ እንድትፈትኑኝ አስራቱን ሁሉ ወደ ጌታ ምን አስገቡ ይላል እግዚአብሔር ጸባውት ወደ ገተራው አስገቡ በዚህ ፈትኑ የሰማይ መስኮት ማልከፍትላችሁ የተተረፈረ በረከት ማስቀመጫ አስክታ ማላፈስላችሁ ከሆነ ተመልከቱ ስለናንተ ተባውን አለው አዝመራችሁን አይበላም እርሻ ያለን የሆነ ተክላችሁ ፍሬ አልባ አይሆንም ይላል እግዚአብሔር ጸባውት ከዛ በኋላ የተድላ ምድር ስለምትሆኑ ህዝቦች ሁሉ የተባረቀ ህዝብ ለው ይጠሯችኋል ይላል እግዚአብሔር ጸባኦት እግዚአብሔር ከዚህ ነገር ይሰውራል ይሰውራል አስራት የማን ነው እግዚአብሔር ነው አዲስ ኪዳን ከዛ በላይ ነው ታውቃላችሁ ከዛ በላይ ነው አዲስ ኪዳን ከአንድ አስረኛ ባይ ነው እኛ የማነን የጌታ ነን እኛ የእኛ ያለ ሁሉ የማነሱ የጌታ ነው ስለዚህ በእኛ ላይም ባለን ነገር ሁሉ ባለስልጣኑ ማነሱ እግዚአብሔር ነው እናንተ ግን ገንዘብ አይንክ ሚኒመም ሪኳርመንት ይመስለኛል ይህ እናንተ ግን ሰርቃችሁኛል መስጠት ዋጋ አለው ትርፍ አለው ለትርፍ ብለን አለ የምንሰጠው ልባር ቦታ ቃላችሁ ለትርፍ ብለን መስጠት ስላለብን ነው የምንሰጠው ግን በሰጠን ቁጥር ደግሞ ትርፍ አለው እግዚአብሔር እንደሱ አደገ የምሰጠው አተርፋለሁ ብዬ አደለም ግን መስጠት ስላለብኝ የተሰጠኝ ነገር የማ ስለሆነ የጌታ ስለሆነ ነው ምሰጠው እናንተ ግን ሰርቃችሁኛል ስለዚህ አምስተኛው ከአስራት ጋር ከመባ ጋር ተጣልተው ስለነበረ ሰርቀው ስለነበረ ይህን መልእክት ለማስተላለፍ የተጠቀምበት ጊዜ ነበር ወደ ስድስተኛው ነጥብ እንሄድና ከዛ እንጨርሳለን ማለት ነው ስድስተኛው ስድስተኛው እናንተ ብትመለሱ እኔ ወደ እናንተ እመለሳለሁ ብትተዩን ግን በኃጢአታችሁ ፀንታችሁ ከቆማችሁ ክፉ ይሆንባችኋል ነው የሚላቸው ተመለሱ ነው የሚለው እነዚህ ሁሉ አምስቱ የእናንተ ጥፋቶች ናቸው የጎደለባችሁ ነገሮች ናቸው ስለዚህ በመጨረሻ ሰዓት ተመለሱ ይሄን ከነገርኩባችሁ ይሄን ካልኳችሁ ነገሮች ተመለሱ ብትመለሱ በረከት ታገኛላችሁ ብትመለሱ እ ወደ እናንተ ይመለሳል የማትመለሱ ከሆነ ግን ቅጣት ይመጣባቸዋል ብሎ ነው ይናገረው እንደዚህ ይላል ምርኪያስ ምራፍ ሶስ ቁጥር አንድ እስከ ሶት ላንብብና ሌሎችን ጥቅስ አነባለሁ የምትፈልጉት ጌታ በድንገት ወደ ቤተመቅደሱ ይመጣል የቃል ኪዳን ምልክተኛ ይመጣል እርስ የሚመጣበት ቀን ማንም ሊቋቋመውማን ሊቋቋመው ይችላል በሚገለጥበት ጊዜ በፊቱ መቆም የሚችል ማን ነው እርሱ እንዳንጥረኛ እሳት ወይም እንደ ልብስ አጣቢ ሳሙና ነው ይመጣል ድንገት ይመጣል ድንገት በሚመጣበት ጊዜ በቁጣው እንዳያጠፋችሁ ባለመመለስ እንዳያጠፋችሁ ከእግዚአብሔር ጋር በመስማማት እንዳያጠፋችሁ ምን አድርጉ ነው የሚለው ራሳችሁን ፈትሹ ተመለሱ ተመለሱ ሚልኪያስ ምራፍ 3 ቁጥር 6 ላይ ላንበብላችሁ እንደዚህ ይላል እኔ እግዚአብሔር አልለወጥም ስለዚህ እናንተ ያዕቆብ ልጆች ሆይ አልጠፋችሁም ከአባቶቻችሁ ዘመን ጀምሮ ከትዛዜ የፈቀቅ ብላችኋል አልጠበቃችኋቸውም ወደናንተ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ነው ሚላቸው ቃል አልተመለሳችሁም ትእዛዜን አልጠበቃችሁም ስለዚህ እድል ሰጥቻችኋለሁ ነው የሚላቸው ምን አድርጉ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ በዚህ ከጸናችሁ ጥፋታችሁ የሚደርስባችሁ ጉዳት በጣም ኃይለኛ ነው ብሎ የሚናገሩ መላበት አንዳንድ ጉዳቶችን መመልከት ጥሩ ይመስለኛል እስቲ እንመልከተው ምራፍ አንድ ቁጥር 14 ላይ ላንብብላችሁ በማታለል ነውር ያለበትን እንስሳ ለጌታ የሚሰዋ እርጉም ይሁን ነው የሚለው ተመለሱ በማታለል ነው የሚለው ነውር ያለበትን እንስሳ ለጌታ የሚሰዋ ምን ይሁን ርጉም ይሁን ከጸናችሁ በዚህ ከጸናችሁ ካልተመለሳችሁ ምን ትሆናላችሁ ርጉም ትሆናላችሁ ርጉም ትሆናላችሁ ስለዚህ ተመለሱ ከእርግማን ለማምለጥ ተመለሱ ከእርግማን ለማምጣት መንገዳችሁን አስተካክሉ ነው የሚላቸው ምራፍ ሁለትን ዘካሪ ማነው በዛው ምራፍ ላይ ምራፍ ሁለት እና አንብብላችሁ እንደዚህ ላይ ምራፍ ሁለት ከቁጥር 1 እስከ 3 ያለውን አነባለሁ አሁንም የካህናት ወይ ይህ ማስጠንቀቂያ ለእናንተ የተሰጠ ነው ባትሰሙ ልባችሁንም ስሜን ለማክበር ባታዘጋጁ እርግማን እሰድባችኋለሁ ምን ባትሆኑ ባትመለሱ ድምፄንም ባትሰሙ ወይም ለድምፄ እምቢብትሉ የተናገርኩትን በባሪያ በኩል በሚልካያስ በኩል የተናገርኩትን ባትሰሙ እርግማን ይሆንባቸዋል። ምን አድርጉ ተመለሱ በረከታችሁ ወደ መርገም ለውጠዋለሁ ልታከብሩ አላዘጋጃችሁም ስላላዘጋጃችሁምና እርግማን ሁን ረግም ይላል እግዚአብሔር ጸባኦት ከዛ በኋላ የሚቀጥለውን ነገር መመልከት ይችላቸሁ በጣም የሚያስደነግጥ ነገር ቢሆን ካልተመለሳችሁ ይሄ ይሆናል ምራፍ ሁለት ከቁጥር 13 14 ያለውን ሲንመልከተው ሌላው የምታደርጉት ነገር ደግሞ የእግዚአብሔር መሰዋይ በእንባ በእንባ ታጠለቅሉታላችሁ ከእንግዲህ ወደ ቁርባናችሁ ስለማይመለከትና በደስታም ከእጃችሁ ስለማይቀበል ታለቅሳላችሁ ትጮኻላችሁ እናንተም ለምን የሆነ ብላ ትጠይቃላችሁ ይላል ታለቅሳላችሁ ታለቅ ሳላችሁ ትጮሃላችሁ ደሞ ለምን ሆነብኝ ብላችሁ ትጠይቃላችሁ የሆነባችሁም አይትላር ጓደኛችሁን አድርጋችኋል አጋራችሁን አስቸግራችኋል የያሀጌ መጽሐፍ ያው እንደምታቁትና ሀጌ መጽሐፍም አንድ ወቅት የነበረ ታሪክ ነው የሚያወራውና ሀጌ ምራፍ አንድ ላይ እንደዚህ ይንላል እናነባል ከዚህ ከአስራት ጋራ ከመስጠት ጋራ የተያያዘ ነገር እዛ እናገኛለን ሀጌ ምራፍ አንድ ቁጥር አምስት ላይ እንደዚህ ይላል ስለዚህ እግዚአብሔር ጸባወት እንዲህ ይላል እስቲ መንገዳችሁን ልብ በሉ ብዙ ዘራችሁ ነገር ግን ያጨዳችሁ ጥቂት ነው በላችሁ ምንም አልጠገባችሁም ጠጣችሁ ግን አልረካችሁም ለበሳችሁ ግን አልሞቃችሁም ደሞስ ተቀብላችሁ ግን በቀዳዳ ከወረጆ የማስቀመጥ ያህል ነው ትሰበስባላችሁ ተሰበስባላችሁ ባዶ ነው የምትሆኑት ትበላላችሁ ትጠጣላችሁ ትለብሳላችሁ ግን አልጠረቃችሁ ስለምን ይሄ ሆነ ብሎ ደግሞ እንደዚህ ይላል ቁጥር ስምንት ላይ ብዙ ተስፋ አደረጋችሁ ያገኛችሁት ግን ጥቂት ነው ወደ ቤት አስገባችሁትም እኔ እፍ አልኩበት ይህ የሆነው ለምን ይመስላችኋል የእኔ ቤት ፈርሶ ያለ ሁላችሁ የራሳችሁን ቤት ለመስራት ስለሮጣችሁ ነው ስለዚህ በእናንተ ምክንያት ሰማያት ጠል ከለከሉ ምድርን ፍሬዋን ነሳች እኔም በእርሻውና በተራሪዎች በህሉና በአዲሱ ወይን ጠጅ በዘይቱና ምድር በምታፈራ ሁሉ በሰውና በእንስሳ በእጆቻችሁ ስራ ላይ ድርቅን አመጣሁ ነው ስለዚህ መመለስ የሚያስፈልግ ነገር ይመስለኛል መጽሐፍ ቅዱስ በሁለተኛ ዜራ ምዕራፍ 15 ቁጥር 6 ላይ እንደዚህ ይላል እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል ብትፈልጉት ይገኝላቸዋል። ብትተውት ግምና ያደርጋቸዋል ይተዋቸዋል ይተዋችኋል በመከራቸው ጊዜ ግን ወደ እስራኤል ወደ አምላክ ተመልሶ ፈለጉት እሱም ተገኘላቸው ነው የሚለው ስለዚህ ተመለሱ እግዚአብሔር ይገኝላቸዋል በጥፋት አትጥፍ በተፈጠረው ጥፋት እንዳትጠፉ ወለእግዚአብሔር ተመለሱ ነው የሚላቸው ዘካርያስን አንድ የመጨረሻ ቁጥር ላንብብና ከዛን ማጠቃላይ እንመጣለን ዘካርያስ ምራፍ አንድ ቁጥር ሁለት ጀምሮ አንባለሁ እግዚአብሔር በአባቶቻችሁ ላይ እጅግ ተቆጥቶ ነበር ስለዚህ ለህዝብ ንገር እግዚአብሔር ጸባዎት እንዲህ ይላል ወደ እኔ ተመለሱ ይላል እግዚአብሔር ጸባዎት እኔም ወደ እናንተ እመለሳለሁ ይላል እግዚአብሔር ጸባዎት የቀደሙት ነቢያት እግዚአብሔር ጸባዎት ከክፉ መንገዳቸውና ከክፉ ስራቸው ተመለሱ ይላል በማለት ለአባቶቻቸው ሰብከው ነበር እነርሱ ግን አልሰሙም እኔንም አላዳመጡም እንደ እነርሱ አትሁኑ ይላል እግዚአብሔር ለአባቶቻቸው ነግሬ ነበር ምን አድርጉ ተመለሱ ብዬ ተመለሱ ብዬ ደጋግሜ ነግሬያቸው ነበር ነገር ግን አልተመለሱም አላዳመጡኝም ታስታውሳላችሁ ለሰባ ዓመት ለባቢሎን አሳልፎ ሰጣቸው እንዲ እንዳይሆን እናንተ ግን አታደርጉ አታድርጉ ምን አድርጉ ተመለሱ ተመለሱ ወደ መሰይ ለይሁዳ ህዝብ ከጌታ የተቀበለው መልእክት ነበረው መልእክቱን እግዚአብሔርን በመፍራት ለመልእክቱ ታማኝ በመሆን ደግሞ በፍቅር ግድ በመሰኘት በወቅቱ መልእክቱ ለተሰጠው አካል አስተላለፈ እነዚህ ስድስት የሆኑ መልእክቶች ማለት ብቻ ናቸው ግን ዋናዎቹ ስድስቶቹ እነሱ ናቸው እግዚአብሔርን በመፍራት ለመልእክቱ ታማኝ በመሆን ደግሞ በፍቅር በፍቅር ስንል እግዚአብሔርንም ሰውንም በመውደድ መልእክቱ ለመጣለት በጥፋት ውስጥ ላለ እርግማን ለታወጀበት ካልተመለሰ ለሚጠፋ ህዝብ ሁሉ በመውደድ በማፍቀር ግድ በመሰኘት እንዲመለሱ ግድ በመሰኘት መልእክቱን አስተላለፈ እኛ አዲስ ኪዳን መልእክተኞች ነን መልእክቶችን እንዴት እያስተላለፍን ያለ ነው ምን መልእክት አለን ላለፈው ሳምንት ላሳስብ ፈልጋል ምን መልክት አለን ስለ ራሳችን ምን መልእክት አለን ስለ ቤተሰባችን እግዚአብሔር ምን መልእክት አለ ስለ ትዳር እግዚአብሔር ምንድን ነው የሚለው ስለ ልጆቻችን እግዚአብሔር ምንድን ነው የሚለው ስለ ወጣቶቻችን እግዚአብሔር ምንድን ነው የሚለው ስለ አገልጋዮቻችን እግዚአብሔር ምንድን ነው የሚለው ስለ አምልኳችን እግዚአብሔር ምንድን ነው የሚለው ስለ መስዋዕት እግዚአብሔር ነው የሚለው ስለ አስራታችን እግዚአብሔር ምንድን ነው የሚለው ስለ ማህበረሰባችን እግዚአብሔር ምንድን ነው የሚለው ስለ ሀገራችን እግዚአብሔር ምንድን ነው የሚለው ምን መልእክት አላችሁ ይህን መልእክት ለመቀበል ከጌታ ፊት ከጌታ ጋራ አብሮ መሆን ይጠይቃል መጸለይ ይጠይቃል የጌታን ቃል ማንበብን ይጠይቃል ስለ ህዝባችን ስለ አገልግሎታችን ግድ መሰኘትን ይጠይቃል ህዝብ መውደድ እግዚአብሔርን መውደድ ይጠይቃል እንዲህ ላሉ ሰዎች እግዚአብሔር መልእክት አለው እግዚአብሔር ምን አላችሁ ምን መልእክት አላችሁ እኛ የአዲስ ኪዳን ሰዎች ነን ሚልካስ የነበረው መልክት የመስዋዕቱን ስርአት ተበላሽቷ አላስተካክሉ ነበር የሚለው የእኛስ አምልኮ ምን ይመስላል እንት እያመለክን ያለ ነው እነዚህ ሰዎች መስዋዕት ማቅረብ አላጎደሉ ልባርጎ ግን ምን የሆነ የተሰበረ አይነ ስውር የሆነ ለእግዚብሔር የማይቀርብ ነበር የሚያቀርቡት እኛስ እንዴት አድርገን ነው ለእግዚብሔር መስዋት እያቀረብን ያለው የቤተሰብ አምልኳችን ምን ይመስላል የግል አምልኳችን ምን ይመስላል በጋራ የህብረት አገልግሎታችንና አምልኳችን ምን ይመስላል አገልግሎታችሁ እንዳዲሱ ነው እግዚአብሔር እየተናገራቸው አገልግሎት ጌታን ማገልገል ከንቱ አይደለም ወገኖች በፍጹም ከንቱ አይደለም የምናገለቀው ጥቅም ለማግኘት ብለን አይደለም ምን አተረፍን ለማለት አይደለም ኬሳችን ለማካባት አይደለም ሱ እርግማን ነው የሚያመጣው በፍጹም ነው ማነን እኛ የሰማችሁ ነው ማነን እንጃ የእግዚአብሔርን የከበረውን አገልግሎት ልናገለግል ማንንኛ ክብር እኮ ነው ጌታን ማገልገል መታደል እኮ ነው የጌታ አገልጋይ መባል ስለት ከንተ አደለም ከልብ በመስጠት ኃላፊነታችን ልንወጣ ይገባናል ያልፋል እነዚህ ነገሮች ሁሉ ያልፋሉ ስለዚህ ሳያልፍ እግዚአብሔር የሰጠንን ስራ ቶሎ ቶሎ ብለን መጨረስ አለብን አገልግሎት የከበረ ስለሆነ እንደዚህ ይላል አንደኛ ቆሮንቶስ ራፍ 15 ቁጥር 58 ላይ ወንድሞቾ በጌታ ስራ የምትተጉ ሁኑ በማስራ በጌታ ስራ የምትተጉ ሁኑ ምክንያቱም ለጌታ የምትደግሙት በከንቱ እንዳልሆነ ታውቃላችሁና ሪዋርድ አላችሁ ሽልማት አላችሁ ስለዚህ ትጉ ነው የሚለው ቆላሳያስ ምራፍ አራት ቁጥር አሳ ስበ ለአግሪጳን በጌታ የጠቀበልከውን አገልግሎት ከፍጻሜ ለመድረስ ተጠንቀቅ በሉልኝ ከጌታ አገልግሎት ተቀብልሃል ጸጋ ተቀብልሃል እግዚአብሔር የአገልግሎት ኃላፊነት ሰጥቶሃል አንተ ግን ይመስለኛል ቁጭ ብልሃል ንገሩት ጌታ የሰጠህ አገልግሎት አለ የሚፈጸም አገልግሎት ነው ይህን ዳዊትን በራሱ ዘመን የእግዚአብሔርን ሀሳብ ካገለገለ በኋላ አንቀላፋ መቼ ወደ ጌታ እንደምንሄድ አናውቅም እናንቀላፋለን አንዱ ኃላፊነታችን ግን ጌታ በሰጠን ዘመን በሰጠን ቦታ የእግዚአብሔርን ሀሳብ አገልግሎ ማለፍ ነው ስለዚህ አገልግሎታችን ምን ይመስላል ከጌታ የተቀበልነው አገልግሎት እንዴት ነው ያለ ነው እናንተ የአካሉ ብልቶች የአካሉ ክፍሎች አገልግሎታችሁን ይመስላል መልክቱ ቤተሰብ ላይ ያተኮረ መልክት ነው ጋብቻ ላይ ያተኮረ መልክት ነው አድስ ነው የሚላቸው ምክንያቱም ጌታ መፋታትን ይጠላል ይሄ ማለት በባለ መካከል ችግር የለም ጭቅጭቅ የለም ንግግር የለም ማለት አደለም ሰው ስለሆኑ ስርዓት ስላለው አስተዳደር ስላለው ችግሮች ይኖራሉ ግን እነዚህ ነገሮች የሚፈቱት በፊች አይደለም በፊች አይደለም በመነጋገር ነው በመመካከር ነው በእግዚአብሔር ፊት በጋራ በመጸለይና ቃሉን በማንበብ ነው ችግሮቹ ነጥሎ በማውጣት ነው ለችግሮቹ መፍትሄ የሚገኝበትን ነገር በመፈለግ ነው በይቅርታ ነው ይቅርታ በመስጠት ይቅርታ በመቀበል ነው ትዳራችን ኪዳናችን የምንጠብቀው በቃኝ በማለት አይደለም ምክንያቱም መጽሐፍ ቅዱስ እንደሚናገረው እግዚአብሔር ምን ያደርጋል መፋታትን ይጣላል ሶሉሽን አይደለም እሱ እንዴት ነን የትዳር ህይወታችን ምን ይመስላል ቤተሰቦቻችን በምን ደረጃ ነው ያለው የቤተሰብ መፍረስ አደጋው ብዙ ነው ብዙ ነው ወገኖች ስለዚህ ወደ ቤታችን እንድንመለስ ማሳሰብ ያለ እነዚህ ነው በመንፈሳችሁ ራሳችሁን ጠብቁ ነው የሚላቸው ከሚስቶቻችሁ ጋር ያላችሁን ታማኝነት አታጓድሉ ነው የሚለው ስለዚህ ምን ይመስላል በማህበራዊ ጉሜታችንም ሌላው መልክት ነበር ፍትህ ሲዛባ በተቀበላችሁት ታላፊነት ስልጣን እንዴት ያገለግላችሁ እንዴት እየሰራችሁ ነው ያላችሁት በቤተክርስቲያን ውስጥ ከቤተክርስቲያን ውጪ ኃላፊነት ያለባችሁ ሰዎች ፍትህ እንዴት እያሰፈናችሁ ነው ያላችሁት ገንዘብና ጥቅም ለማግኘት ሲባል ጸያፊ የሆኑ ነገሮች እያደረግን ይሆን ያልተገባ ነገር እናደርግ ይሆን እግዚአብሔርን የሚያሰዝና የሚያስቆጣ ነገር እናደርግ ይሆን ለማህበረሰቡና ለህብረተሰቡ ፋይዳ የማይሰጥ ይልቁንም የሚጎዳ ነገር እንፈጽም ይሆን እያንዳንዳችን በተቀበልንበት ኃላፊነት ለሰራተኞቻችን ተገቢውን ምንዳ እንከፍላለን ቤት ለየሚያገለግሉን ሰራተኞቻችን በራሳችን በምናስተዳድረው ስራ ተገቢውን ነገር እንከፍላል እንዴት ነው እያለን ያለን መበሊቶች ዳሃደጎችን እንዴት እያስተዳገርን ያለ ነው መጻተኞችን የሌላ አካባቢ ሰዎችን እንዴት እያስተናገድን ያለ ነው ግድ ይለናል ስለነዚህ ፍትህ ሲጠፋ እግዚአብሔርን እንደሚፈሩ እርስራቸው እንደተነጋገሩ ሰዎች ቁጭ ብለን እግዚአብሔርን በመፍራት እንዴት ነው የምንወጣው እንዴት ነው ከዚህ የምንገላገለው የሚለውን ነገር እናስባለን ስራ ነው በጊዜ ወደ ጎተራ እናስገባለን ከስርዓቶቹ መካከል አንዱ አስራት ስለሆነ ማለት ነው ሰረቁ ነው የተባሉት እኛስ እንዴት ነን ያው እንደምታቁ ጎተራ የሚለው በዚህ በአዲስ ኪዳን ውስጥ አሁን ባለው ምንድነው እሱ ማህበራችን ነው ማህበራችን ውስጥ የምናስገባውን አስራቶቻችን በታማኝነትና በትጋት እየሰጠን ያለ ነው ወይስ እየተቀሰቀስን ነው የምንሰጠው ወስ እየሰረቅን ነው ምን ሰጠው ወስ እየቆረጥን ነው ምን ሰጠው አስራቱ ላይ ማን ነው እግዚአብሔር ነው ሰርቃችሁኛል ነው የሚለው እንዴት ነህ የመጨረሻው በእነዚህ ሁሉ እግዚአብሔር ተመለሱ ነው የሚለን ተመለሱ ጌታ ይገኝላቸዋል ፈልጉት ወደ እናንተ ይመለሳል ከምንድነው የምንመለሰው ትሉኛላችሁ እግዚአብሔር ካሳዛናችሁበት ተመለሱ ከምንድ ነው ያሳዘናችሁ ትላላችሁ ባልተገባ መንገድ በመሄዳችሁ ነው ከምንድነው ተመለሰ የምትሉት ይቅርና ምህረት ባለማድረጋችሁ ነው በደለኝነት በእናንተ መካከል ውስጥ አለ ከምድር የምንመለሰው ትላላችሁ ለወገኔ ይጠቅማል ብላችሁ ሌላውን ትጎዳላችሁ ከምንድን ነው መመለሱ የምትሉት አንካሳ መስዋዕትን ታቀርባላችሁ በቤተሰብ ህይወታችሁ ጌታን ስላላከበራችሁ ተመለሱ ይላል ከፍትህ ጋር ለሁሉ ስላልቆማችሁ ወገንተኝነትን ስላሳያችሁ ተመለሱ ይላል አንዳንዶች ስለ አንዳንዶችም ዝም ስላላችሁ ተመለሱ ይላል በአገልግሎታችሁ ቸልተኝነት ስለተገኘባችሁ ተመለሱ ይላል ተመለሱ እንመለስ ጌታን በሙሉ ልብ እንፈልገው እግዚአብሔር ምረትን ይሰጠናል እኛ ሁላችን ሚልክ ነን ዛሬ በዚህ በመጨረሻ ላይ ሚልክ ያሶቻችን አድስ እኛ ሚልክ ያሶች ነን ምን መልክታለን እኛ ምልከ ያያሶች ነን መልእክቶቻችን እንዴት እየገለጽ ያለ ነው እኛ ምልከ ነን እንደ እግዚአብሔር መልእክተኛ ኑሯችን አካሄዳችን አገልግሎታችን ምን ይመስላል ጸልያለሁ